የማቴዎስ ወንጌል ጥናት ምዕራፍ 10 ውስጥ ነው የምንገኘው። ጌታችን ኢየሱስ ክርስቶስ ይዟት የመጣውን መንግስት በእስራኤል ከተሞች ውስጥ እንዲያስተዋውቁ 12ቱን ሐዋርያት ሁለት ሁለት አድርጎ የላከበትን ታሪክ የሚናገር ለሐዋርያት የሰጠውን ተልእኮ የሚያስረዳ ምዕራፍ ነው። እና በመጀመሪያ ስልጣን እንደሰጣቸው በመቀጠል ደግሞ እንዳዘዛቸው ተምረና የመጀመሪያው ወዴት እንደሚሄዱ መሄድ ያለባቸው ወዴት እንደሆነ በአህዛብ መንገድ መሄድ የለባቸውም፣ ወደ ሳምራያን ከተማ መግባት የለባቸውም። ነገር ግን ከእስራኤል ቤት ወደ ጠፉት፣ ይሄ ማለትም በመንፈሳዊ ሁኔታ ወደ ጠፉት ማለት ነው። የእረኞቹ መንፈሳዊ ክትትል ያላገኙት የተጨነቁ ብቻ ሳይሆን የተጣሉ መንፈሳዊ ህይወታቸውን በተመለከተ ነው የጠፉ የተባሉት። ቀጥሎ ምን እንደሚሰብኩ ነው በሁለተኛ ደረጃ መመሪያው። መመሪያው መንግስቲቱን ማስተዋወቅ እስከሆነ ድረስ መንግስተ ሰማያት ቀርባለች ብለው እንዲሰብኩ እንደነገራቸው ነው። መንግስቲቱን ማስተዋወቅ ስለሆነ እግዚአብሔር ወደ እነርሱ በጣም እንደቀረበ በእርግጥ ነው። አማኑኤል ሆኖ በስጋ ተገልጧል ጌታ ኢየሱስ ክርስቶስ። ስለዚህ እግዚአብሔር በስጋ በመካከላቸው ነው ያለው እና በጣም ቀርቧል። መንግስተ ሰማያት እንደውም በመካከላችሁ ናት ነው የተባለው ሌላ ቦታ። ስለዚህ ይህን ያህል እግዚአብሔር በቅርብ የሚገኝ መሆኑን እንዲረዱ ይሄንን እንዲመሰክሩ ነው። ሁለተኛው ርዕስ ይሄ ነው። የስብከታቸውን ዋነኛ ርዕሰ ጉዳይ ነው ያዘዛቸው። ሶስተኛው የሰጣቸውን ስልጣን እንዲጠቀሙ ተግባራዊ እንዲያደርጉት ነው። ስልጣኑ የተሰጠው በምን ላይ እንደሆነ አይተናል። በሆኑ ሰዎች ላይ ወይም በሌሎች ኃይሎች ላይ አይደለም። ስልጣኑ የተሰጠው በበሽታ በአጋንንት ላይ መጀመሪያ፣ ቀጥሎ በበሽታዎች ላይ ነው። ስለዚህ ድዌዎችን ፈውሱ፣ ሙታንን አስነሱ። ሌላው ቀርቶ እንግዲህ ከህመም ባለፈ ሞት እንኳ ቢመጣ ያንን መቀልበስ የሚችል ስልጣን ነው የሰጣቸው። ሊፈወስ የማይችሉ በሽታዎች የተባሉ በመድኃኒት የማይፈወሱ ተብለው ተስፋ የተቆረጠባቸውን ጭምር የለምጽ ደዌ ተመርጦ ነው እዚህ ላይ የቀረበው። በሱ ላይም ስልጣን ሰጥቷቸዋል። በሌላ አይነት መንገድ መፈወስ የማይችል እንደዚህ አይነት አገልግሎት እንዲሰጡ ነው። እንግዲህ እዚህ ስፍራ ላይ እነዚህ ስራዎች ተአምራዊ ኃይሎች ናቸው፣ በተአምራት የሚገለጹ ምልክቶች ናቸው። ነገር ግን አላማው መግቦት አይደለም። እዚህ ጋር ምን ማለት ነው? ህመምተኞችን መፈወስ ሲባል እንደው የታመሙት በመዳናቸው አንዳች የፈውስ እርዳታ ማግኘታቸው አይደለም። እዚህ ጋር ትኩረት የተሰጠው በሽተኞችን ሁሉ ማጥፋት አይቻልም፣ ወይም በሽታን ከዓለም ላይ ማጥፋት አይቻልም። በዚህ ወቅት የካምፔን ስራ ነው ብያቸዋለሁ፣ ዘመቻ ነው፣ መንግስትን የማስተዋወቅ ዘመቻ ነው። ስለዚህ የፈውስ ኃይል ለበሽተኞቹ ፈውስ ለመስጠት ተብሎ መግቦት እንዲሆናቸው እንደው ከበሽታቸው እንዲያርፉ እንዲያገግሙ ጤና እንዲያገኙ ለእነሱ ታስቦ ብቻ አይደለም። እሱ እግረ መንገዱን ይገኛል። ዋና ምክንያቱ ግን የመንግስቲቱን ፓወር መግለጥ ነው፣ በበሽታ ላይ ያላትን ስልጣን ማሳየት ነው። ከስብከቱ ጋር የተያዘ ነው። መንግስተ ሰማያት ቀርባለች ብለው ሰበኩ። እቺ መንግስት እንዲህ ናት ማለት ነው። ይሄው ኃይሏ በዚህ በሽታ ላይ ይሄ ስልጣን አላት፣ በአጋንንት ላይ ይሄ ስልጣን አላት፣ በለምጽ ላይ ይሄ ስልጣን አላት፣ ለዚያውም በሞት ላይም ይሄ ስልጣን አላት የሚለውን ማረጋገጥ ነው ሐሳቡ። ኦፍ ኮርስ ለዚህ ተብሎ በተደረገው ነገር በሽተኞቹ ይድናሉ። ዞሮ ዞሮ በምንም ምክንያት ይሁን እነሱ ረፍት ያገኛሉ፣ እግረ መንገዱ መግቦት ይሆንላቸዋል። የመጀመሪያ ዓላማው ግን እሱ አይደለም። ወል አሁን እየሰበኩ ነው፣ ስራ ውስጥ ገብተዋል።
እንደገና በስልጣንም የሚሆን ኃይልን ያሳዩ ነው። በዚህ ደግሞ የእግዚአብሔር ኃይል በመገለጡ ደግሞ ብዙ ጠቀሜታዎች የተገኙ ነው። ማለት አጋንንት ደንግጠው እየወጡ ነው። በሽታ እየራቀ ነው። ለምጽ እየደነገጠ እየወጣ ነው። ሙታን ጭምር እየተነሱ። ስለዚህ ሶሳይቲው ማህበረሰቡ ብዙ ሰርቪስ ብዙ ጥቅም ያገኘ ነው የእግዚአብሔር መንግስት በመገለጧ። እና ይሄን ሁሉ ሰርተን ይሄን ሁሉ ሰብከን ይሄን ሁሉ ነገር አርገንላችሁ የሚገባንን አድርጉልን ይበሉ። እንዲህ ለማለት በመጀመሪያ ስልጣኑንም ስብከቱንም የተቀበሉት ከፍለው ነው ወይ ነው ጥያቄው? አይደለም። በከንቱ ተቀበላችሁ በከንቱ ስጡ። ቀጣዩ መመሪያ ይሄ በነፃ ነው ሰርቪሱን መስጠት ያለባችሁ። አማርኛ በከንቱ ብሎታል። ብዙ ጊዜ ከንቱ የሚለው ቃል ዋጋ የሌለው ነገር በቃ ለማለት ነው በአማርኛችን የሚሰጠን ስሜት። ግን በድሮ አማርኛ እንግዲህ የሚሰጠው ትርጉም ዋጋ ያልተከፈለበት ነገር ማለት ነው። ከንቱ ሲባል በነፃ ማለት ነው። በርግጥ ነው ዋጋ የሌለው ዋጋ ያልወጣበት ነገር ነው ብዙ ጊዜ ከንቱ የሚባለው። ግን ሌሎቹ ትርጉሞች እንደሚያሳዩት ኢቭን ግዝ እንኳን የሚያሳየው በጸጋ ዘነሳይክሙ በጸጋ ሀቡ። አያችሁ፣ በጸጋ የተቀበላችሁትን በጸጋ ስጡ። እንግሊዘኛም እንዲሁ ነው። Freely ye received, freely you give. Free. በነፃ ስጡ ነው የሚለው። ስለዚህ ከንቱ የሚለውን ቃል በዚህ በነፃ ወይም ጸጋ በሚለው ቃል ልናስበው ይገባል። ምንም አይነት ለአገልግሎታቸው የሚሆን ተለዋጭ ብድራት መቀበል የለባቸው። እንዲያውም አሁን በስምሪት ወቅት እንኳን ከሰው ሊቀበሉ እነሱ እንኳን በአገልግሎታቸው ላይ ይጠቅመኛል የሚሉትን ነገር ይዘው መሄድ አይችሉ። በጣም የሚገርም ነገር እዚህ ላይ ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና በማለት ይናገራል። በጣም የሚገርም ነገር ነው። አትቀበሉ ተባለ። ከሰው ምንም ነገር አይቀበሉም። ኦኬ፣ ከሰው ካልፈለጉ እነሱ ይዘው መሄድ አለባቸው ብለን ነው ኖርማሊ እንደሰው እናስበው። ይሄ ሪዝነብል ወይም ራሽናል የሆነ አስተሳሰብ ቢሆንም በዚህ መንግስተ ሰማያትን የማስተዋወቅ ዘመቻ ላይ ግን አይሰራም። በምን አይነት እስቲ ኮንቴክስቱን ይዩት። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። ደነ ፓወር እኮ ነው ይዘው የሚሄዱት። ይሄንም ያህል ትልቅ መለኮታዊ ኃይል እየተገለጠ እጀ ጠባብ ሲያስቡ ወርቅ ብር ናስ ሲያስቡ በትር ምናምን ሲያስቡ በጣም ለነሱም ይወርድባቸዋል። አይገጥምም አይደል? እንዴት እግዚአብሔር ይሄን ያህል ኃይል በእነሱ የገለጠ አምላክ ለነሱ የለት እንጀራ እንዴት አይታመንም? ከኮንቴክስቱ ጋርም አይሄድም ሲጀምር። ስለዚህ ምንም ነገር እንዲይዙ አልፈቀደላቸውም ጌታ በዚህ ዘመቻ ላይ። ገንዘቦች በአብዛኛው በድሮ ዘመን በየደረጃው እንደየሰው ደረጃ ማለት ነው ክላስ፣ ሃየር ክላስ፣ ሚዲየም ክላስ እና ያው ሎወር ክላስ አለ። በየደረጃቸው የሚገበያዩባቸው የተለያዩ ከረንሲዎች አሉ። እንግዲህ ሀብታሞቹና ንጉሳውያን ቤተሰቦች በወርቅ የሆኑ የተለያዩ ሳንቲሞች የተቀረጹ ሳንቲሞችን ይገበያዩባቸዋል። ኢቭን የተቀረጹ ሳንቲሞችን ባይሆኑ ጌጣጌጦችም ሊሆኑ ይችላሉ። በሚዛን ይመዘንና ይከፈላል። እንደዚህ አይነት ኤክስቼንጅ ነው የነበረው በጥንት ዘመን።
ቀጥሎ በብር የሆነ አለ፣ ከዚያ ደግሞ በናስ አለ። ይሄ በየደረጃው እንደየሰው የአቅም ደረጃ የሚሆን ነው። በመጽሐፍ ቅዱስ ውስጥ አሁን የሚታወቁ አንዳንድ መረጃዎች እንደሚያሳዩት ለምሳሌ ኦሬስ የሚባል የወርቅ ሳንቲም እንደነበረ ታሪክ ይናገራል። ሀብታሞች የሚጠቀሙበት ነው። ወደ 25 ዲናር እንዲሁ ለመረጃ ልንገራችሁ ብዬ ነው። 25 ዲናር ያህል ይመዝናል። ታለንት ሌላው የገንዘብ አይነት ነው፣ የወርቅ ገንዘብ ነው። እሱ በጣም ውድ ነው። አንድ ታለንት ወደ 10000 ዲናር ያህል የሚገመት ነው። ይሄ እንግዲህ በመጽሐፍ ቅዱስ ውስጥ ጥቅም ላይ የዋሉ የገንዘብ አይነቶች ናቸው። ሌላው የብር ገንዘቦች ለምሳሌ ስታቴር እናቃለን። በግሪክ ስታቴር የተባለው ከሰቅል ጋር አንድ አይነት ነው። ይህ 4 ዲናር ያህል የሚመዝን ወይም የሚመነዘር ነው። ከዛው ጭ ራሱ ዲናር ለሁሉም ዲኖሚኔሽኖች ለሁሉም የገንዘብ አይነቶች እንደ ትንሹ መስፈርት ሆኖ ይወሰዳል። 1 ዲናር የቀን ደሞዝ ከመሆኑ ጋር ተያይዞ በእኛ ዘመን አሁን በዘንድሮ የቀን ሰራተኛ ደሞዝ 200 ብር አካባቢ እንደሆነ ሰምቻለሁ ሰሞኑ። ስለዚህ 1 ዲናር 200 ብር ነው ማለት። ይሄ በየአገሩ መንዝሩት የቀን ደሞዝ ስንት እንደሚሆን። ስለዚህ ይሄ ለሌሎቹ መመንዘሪያ ሆኖ ተጠቅሟል። ዲናር የሮማውያን ገንዘቦች ናቸው በጌታ ዘመን የሚሰሩ የነበሩት። እንግዲህ ወደ ናሱ ስንመጣ ሎወር ክላሶች በጣም ዝቅተኛ ደረጃ ያሉ በናስ መገበያያ ነው የሚጠቀሙት፣ በጣም ተራው ህዝብ ማለት ነው። እነዚህ በተለይ በመጽሐፍ ቅዱስ ውስጥ የተጠቀሱት በዚሁ በምዕራፍ 10 ላይ ለምሳሌ ድንቢጦች የሚሸጡበት 2 ድንቢጦች በ5 ሳንቲም የሚሸጡ የለምን ሳንቲም ተብሎ የተጠቀሰ አለ እዚህ ስፍራ ላይ። ሌላ ቦታም ላይ እንዲሁ ታገኙታላችሁ። በሮማውያን ቋንቋ ግን አስሪዮን ይባላል፣ ወይም አስ ወይም ሪዮን የሚሉት ሳንቲም ነው። የመጨረሻዋ ሳንቲም የተባለችው ማቴዎስ 5 ላይ የመጨረሻዋን ሳንቲም እስክትከፍል ድረስ የሚለው ኳድራን የሚባል ሳንቲም ነው። እንግዲህ በእነሱ ቋንቋ ምን ማለት ነው? እነዚህ የናስ ሳንቲሞች ናቸው። ያቺ መበለቷ የሰጠችው ሳንቲም የናስ ሳንቲም እሱ ተጠቅሷል በግልጽ። አሁን ወደ ንባባችን እንምጣ። ቁጥር 9 ወርቅ ወይም ብር ወይም ናስ በመቀነታችሁ አትያዙ። አሁን ግልጽ ይመስለኛል። በየትኛውም ደረጃ ቢሆን ማርኬት ላይ ገበያ ላይ የወርቅ ከረንሲም የብር ኮይንስ ወይም ከረንሲዎች ወይም የናስ መገበያያ ገንዘቦችን አትያዙ። ምንም ገንዘብ እንዳይዙ ነው ባጭሩ። ዋሌቱ ወይም ይሄ መቀነት ላይ የሚደረገው ምንም ነገር ባዶውን ነው ማለት። በመቀጠል ከረጢት ለተለያዩ ዕቃ መያዣ ነው። ልብስም ትርፍም ምንም ነገር ስንይዝ እሱም እንዳይኖር ነው። ሁለት እጀጠባብ የሚል ቃል አለ። እንግዲህ ከከረጢት ውጪ እጀጠባብ ምን ያደርጋሉ? ከብርዱም ከአንዳንድ ርከን ለመቀየራም ከማሰብ ደርቦ የመልበስ ነገር አለ በተጓዦች ዘንድ። ስለዚህ ሁለት እጀጠባብ ማለት ለቅያሪም ሆነ ለብርድ ተብሎ በማርቆስ ወይም በሉቃስ ላይ ታገኙታላችሁ፣ ደርባችሁ እንኳ መልበስ የለባችሁም የሚል ነው። ወይም ጫማ ወይም በትር። ይሄ እንግዲህ ትርፍ እያለን መጨመር አለብን እዚህ ጋር። የያዙትን ይዘው ሄዳሉ፣ ስታንድ ባይ ናቸው። ግን ትርፍ ተጨማሪ ጫማ ወይም ለመከላከያ የሚሆን በትር የሚል ነገር መያዝ የለባቸውም አለና፣ በአጠቃላይ ለሰራተኛ ምግቡ ይገባዋልና ነው። ስላልያዛችሁ ወይም ከሰው ስላልተቀበላችሁ የአገልግሎታችሁን ሰርቪሱን ስላልሸጣችሁት አትራቡም። ለሰራተኛ ምግቡ ይገባዋል። ይሄንን ፍትሃዊ የሆነ ይሄ ይገባዋል የሚለውን ቃል ስሙት። ምን ስሜት ነው የሚሰጣችሁ? ይገባዋል ማለት እግዚአብሔር ጻድቅ መሆኑን የሚያሳይ ነው አይደል? አሁን እነዚህ ሰዎች ሰርተዋል፣ እየለፉ ነው፣ ሰው ናቸው፣ ይርባቸዋል። በዛ ላይ ደግሞ የተባለው መመሪያ በሙሉ ከዕለታዊ የአኗኗር ሁኔታ ጋር አብሮ የሚሄድ አይደለም። ምንም ነገር እንዳይዙ ከሰውም እንዳይቀበሉ ወይም አገልግሎቱን እንዳይሸጡ ተብለዋል። እና ቢርባቸውስ እዚህ ጋር ማን ነው ለነሱ የሚቆመው?
ራሱ አዛዡ ይገባችኋል ይላላቸው ነው። ከየት ይምጣ? ራሳችሁ ማትያዙ አገልግሎታችሁንም አትሽጡ እና ከየት ይምጣ? ስለዚህ እዚህ ጋር ያለውን ክፍተት ለመሙላት ሪስኩን የወሰደው ራሱ ኢየሱስ ነው። ክብር ለጌታ ይሁን። ይገባችኋል ካለ ይገባል፣ ያገኛሉ ማለት ነው። ለዚህ ይታመናል ጌታ፣ ስሙ የተባረከ ይሁን። መለኮታዊ ክብሩን አማኑኤልነቱን ያየንበት ንባብ እንደሆነ አረጋግጠናል። አንደኛ ስልጣን በመስጠቱ እንዲፈውሱ በማድረጉ ብቻ አይደለም፣ ለመፈወስ የሚያስችላቸውን ስልጣን መስጠት ራሱ የመለኮታዊ ብቃቱን የሚያሳይ ነው። አሁን ደግሞ በስራ ላይ ያሉ የሚያስፈልጋቸውን ነገር በዛው ላይቭ በሚያስፈልጋቸው ሰዓት በዚያው ጊዜ ማቅረብ ፕሮቪዥን። በነገራችን ላይ እዚህ ስፍራ ላይ አታግኙ የሚል ቃል ነው የሚጠቀመው። ሌሎቹ ትርጉሞችም ፕሮቫይድ አታድርጉ ማለት አታቅርቡ፣ አቅርቦት ነው። እንግዲህ ምን ማለት ነው? በቀጥታ ባስፈልጋቸው ሰዓት ይመጣል ማለት ነው። እንደዚህ ባለ ልዩ መለኮታዊ ኃይል በሚገለጥባቸው ስራዎች ውስጥ ሁሉ ጊዜ ማይተናል። ኤልያስን እኮ ማስተዋስ በቂ አይደል? እየሄደ ተስፋ ቆርጦ ነው ለዛውም በደከመበት ሰዓት ተኝቶ በነበረበት ሰዓት ተቀስቅሶ ምግብ ትኩስ ምግብ ነው የቀረበለት አይደል? ብላ መንገደኛ ነህ ተብሎ። ግን ከዛ በፊት የነበረውን እንመልከት። በ3 አመት ከ6 ወር የረሃብ ዘመን እሱን እኮ እግዚአብሔር ሲመግበው እንደነበር ቁራ ያመጣ ሲመግበው እንደነበር እስራኤልን በመድረ በዳ እናያቸው። መለኮታዊ ኃይል በሚገለጥበት ሁኔታ ውስጥ ትኩስ ምግብ በየቀኑ ከሰማይ መና ያወረደ መግቧቸው። እንደዚህ አይነት ልዩ መለኮታዊ ኃይል በሚገለጥበት ልዩ አገልግሎት ወቅት ላይ እግዚአብሔር በታላቅ መለኮታዊ እጅ ሰራል። እግዚአብሔር በዚህ መንገድ ሰራ ከተባለ ከእግዚአብሔርነቱ ያነሰ ግምት ልንሰጠው አይገባም። እዚህ ጋር ሙት ያስነሳ፣ እዚህ ጋር ለምጽ ያነጻ፣ እዚህ ጋር ለነሱ ጉሮሮ አይታመንም ተብሎ እግዚአብሔር አይጠረጠርም። ስለዚህ አታገኙ የሚለው ቃል ከኮንቴክስቱ ጋር አብሮ የሚሄድ ነው። ክብር ለጌታ ይሁን። አሁን ከቁጥር 11 ጀምሮ በምትገቡባትም በማናቸይቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ ወደዚያ በዚያ ተቀመጡ ይላል። አሁን እዚህ ስፍራ ላይ እንግዲህ የሚሄዱት በከተሞች ብቻ ሳይሆን በመንደሮችም ነው። ከተሞች ደመቅ ያሉ ብዙ አክቲቪቲ ያለባቸው ቦታዎች ናቸው። መንደሮች ደግሞ አነስተኛ ስፍራ ናቸው። ሁሉንም ያካተተ ነው። እስከ አነስተኛ ስፍራዎች ድረስ ታሳቢ የተደረጉ ናቸው። በዚህ አገልግሎት ውስጥ ሁሉም እንዲደርሰው ነው የተደረገው። ግን በሚገቡበት በማናቸውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። አሁን ከጸጋ ወንጌል አገልግሎት ጋር አንዱ የሚለይበት መንገድ ይሄ ነው። የመንግስት ወንጌል ነው የሚያገለግሉት እነዚህ ሰዎች። ስለዚህ በመጀመሪያ ደረጃ የሚገባው ይጠየ። የጸጋ ወንጌል እኮ የሚገባው አይልም፣ እንደውም የማይገባውን ነው የሚፈልገው አይደል? የጸጋ ወንጌል ጸጋ የሚለው ቃል ራሱ ለማይገባቸው እግዚአብሔር የሆነውን ነገር መስጠት ነው። ግን እዚህ ስፍራ ላይ የመንግስት ወንጌል ስለሆነ ማን ነው የሚገባው? መንግስቲቱን የሚጠባበቀው ማን ነው የሚለው ነገር፣ ሊቀበል የሚችለው ማን ነው? ተጠባባቂው ማን ነው? ይሄ የመንግስት ወንጌል ዜና ቢነገረው ሊቀበል የሚችለው ማን ነው? ይሄ መመርመር አለበት። አያችሁ፣ እንጂ ዝም ብለው እንዳገኙ አይደለም የሚጀምሩት። በሉቃስ ወንጌል ላይ ነቢይት ሐና የተናገረችውን እናስታውሳለን። ምንድን ነው ስለ እሷ የተባለው? ሉቃስ 2:38 ላይ በዛች ሰዓት ቀርባ እግዚአብሔር አመሰገነችልና የኢየሩሳሌምን ቤዛ ለሚጠባበቁ ስለ እርሱ ትናገር ነበር። ስለዚህ ምን ማለት ነው? በምድረ እስራኤል ውስጥ የኢየሩሳሌምን ቤዛ የሚጠባበቁ የሚባሉ ህዝቦች አሉ ማለት ነው። በስምዖን በሽማግሌውም ታሪኩ ስትመለከቱ ምን ተብሏል? ቁጥር 25 ላይ ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር ይላል።
ስለዚህ እነዚህ ጻድቅ የሆኑ እግዚአብሔርን የሚፈሩ በዛ ዘመን የሚለዩበት አንዱ መንገድ ምንድነው? በብሉይ ኪዳን የተነገረውን ተስፋ በማመን የመሲሁን መምጣት እየተጠባበቁ የእስራኤልን መጽናናት የኢየሩሳሌምን ቤዛ የሚጠባበቅ ልብ አላቸው። መንፈሳውያን ግሩፕ እንደዚህ አይነት ናቸው። እነዚህ ቢነገራቸው ስለ መንግስቲቱ ለመስማት ቅርብ ናቸው፣ ይገባቸዋል። አዲስ ቦታ ሲሄዱ አንድ ከተማ ወይም አንድ መንደር ሲገቡ መንፈሳዊ ሰዎችን ይፈልጋሉ። የመሲሁን ተስፋ የሚያውቁ የእስራኤልን መጽናናት የሚናፍቁ የኢየሩሳሌምን ቤዛ የሚጠባበቁ ሰዎች እነማን ናቸው ይጠይቃሉ። በሕይወታቸው ባነጋገራቸው በብዙ ደረጃ ይመረምራል። መርምሩ፣ በጥንቃቄ መርምሩ። ሚገባውን መለየት ያስፈልጋል። ምክንያቱም ምዕራፍ 7 ላይ ተቀደሰው ለውሾች አትስጡም የሚል ነገር አለ። ላገኙት ሰው አይናገሩ፣ መርምረው ከዚያ በኋላ ምንድነው የሚያደርጉት? በዚያ ተቀመጡ ይላል። ግን ለመቀመጥ ምንድነው የሚለው? ወደ ቤት ስትገቡ ሰላምታ ስጡ ነው የመጀመሪያው። ሰላምታ እንደውም ሰዎችን ከሚያውቁበት መንገድ አንዱ ሰላምታ ነው። የመጀመሪያ ስራ እንግዲህ ከሰው ጋር ሲገናኙ ሰላምታ ነው። እና ሰላምታ ያለውን ጠቀሜታ እዚህ ጋር እናያለን። በነገራችን ላይ የነዚህ ሰዎች ሰላምታና የማንኛውም ሰው ሰላምታ በጣም ይለያያል። እነዚህ እኮ ሰውን ሰላም ሲሉ ከሰላም አለቃ ተልከው ነው። ልብ በሉ፣ የሺውን ዓመት መንግስት ሰላም አስቡት፣ የሚመጣውን ዓለም ሰላም አስቡት። የሰላም አለቃ እውነተኛው ሰለሞን የላካቸው በሰላም የተሞሉ ሰዎች ናቸው። ዝም ብለው እንዲህ የዕለት እንትን አይደለም፣ እንደምን አደርክ እንዴት ዋልክ አይደለም ጉዳዩ። እነሱ ሰላም ሲሉ ይለያል። እና በቀጥታ ሄደው ሰውን ሰላም ሲሉ እነሱ የሚሰጡትን ሰላምታ ሰላም ለዚህ ቤት ይሁን ማለት ቀላል ቋንቋ አይደለም እነሱ ሲናገሩት። የዚች ዘናት የመጣናት መንግስት ሰላም ማለት ነው። እቺ እምናስተዋውቃችሁ መንግስት ለዚህ ዓለም የምታመጣው ሰላም ለናንተ ይሁን ማለት ነው። ልብ በሉ፣ ትልቅ ሰላምታ ነው። ኢሳይያስ ምዕራፍ 9 ላይ ያለው ሰላም እና ያንን የመንግስቲቱ ተጠባባቂዎች ከሆኑ የሚናፍቁ ስለሆነ በታላቅ ደስታ ብድግ ብለው ይሄን ሰላም ዝቅ ብለው ይቀበላሉ። ካልሆኑ ግን ይገፉታል። ስለዚህ አንዱ መለያ ነው የሚገባው ሰው ማን እንደሆነ ከሚለዩበት መንገድ አንዱ ሰላምታ ነውና ቤቱ የሚገባው ቢሆን ይላል። አያችሁ መለያ መሆኑን በዚህ ነው የምታውቁት። ቤቱ የሚገባው ቢሆን ሰላማችሁ ይድረስለት። ዋው! እግዚአብሔር ይመስገን። ዲዝም ብሎ እለታዊ ሰላም አይደለም፣ በቃ አጠቃላይ መንግስታዊ ሰላም ነው። ዓለም አቀፍ ሰላም ነው። የእግዚአብሔር ሰላም ነው። ዲዝም ብሎ የዘወትር ሰላምታ አይደለም ይሄ። ሰላማችሁ ይድረስለት ይላል። ባይገባው ግን ሰላማችሁ ይመለስላችሁ ነው የሚለው። ይሄ በጣም በጣም ትልቅ ኪሳራ ነው በእውነት። እነዚህ ሰዎች ይዘው የመጡትን ሰላም ሳይቀበሉ መቅረት በጣም ያሳዝናል። ይመለስላችሁ፣ ይዘውት ይመለሳሉ፣ ለሚፈልግ ይሰጡታል ማለት ነው። እና በዚህ መንገድ መለየት ያስፈልጋል። በዛ አገልግሎት ወቅት አንዱ የሚገባውን ለይቶ ነው ከዛ በኋላ መቀመጥ ነው። በነገራችን ላይ ከ12ቱ ሐዋርያት በመቀጠል ጌታ ሌሎችንም ሰዎች ለዚሁ ተመሳሳይ አገልግሎት እንዳሰማራ እናውቃለን። 70 ሰዎች። በጣም ሰፊ ስራ ነው የተሰራው። በነገራችን ላይ መንግስተ ሰማያትን ጌታ ኢየሱስ በምድር ላይ በነበረበት በራሱ ዘመን፣ በአገልግሎቱ ዘመን፣ በስብከቱ ዘመን ለማስተዋወቅ በእስራኤል ከተሞች የተሰራው ስራ ሰፊ ነው። በ12ቱ ሐዋርያት የመጀመሪያው ዙር ከተሰራ በኋላ ሉቃስ 10 እንደሚያሳየን በ70 ሰዎች ተሰርቷል። ሁለት ሁለት እያደረገ በ35 አቅጣጫ ሲልካቸው እያንዳንዷ ገጠር ድረስ መድረስ እንደሚችሉ፣ እያንዳንዷ መንደር እንዳልተረሳች ማሰብ ይቻላል። ስለዚህ መመሪያው ተመሳሳይ ነው። እዚያ ክፍል ላይ እንደምናነበው
በተለይ እነሱ ያቀርቡላችሁን ብሉ የሚል ቃል አለ። እና መግቦቱ በአገልግሎቱን በሚያገኙ ሰዎች በኩል የሚደርሳቸው መሆኑን ነው። ይሄንን ደግሞ የሚያደርገው ራሱ እግዚአብሔር መሆኑን ነው እዚህ ጋር ምን ገነዘበው። ተገልጋዮቹ እንደ ክፍያ ሳይሆን የመቀበላቸው ምላሽ አድርገው በደስታ የጌታ የሆኑትን ያስተናግዳሉ። ወረድ ብለን እንደምናነበው ጻድቅን በጻድቅ ስም የሚቀበል ነብይን በነብይ ስም የሚቀበል የሚል ቃል እናገኛለን። ያው የነብዩን የጻድቁን ዋጋ ያገኛል፣ በደቀ መዝሙሩንም በደቀ መዝሙር ስም የሚቀበል ያ ሰው ዋጋው አይጠፋበትም። እንደው ተቆጥሮ ሌላው ቀርቶ አለ ቀዝቃዛ ውሃ ትንሿን እንኳን የሚያጠጣ ነው የሚለው። የጌታ ደቀ መዝሙር ቤቱ ሲመጣ ትንሿን ቀዝቃዛ ጽዋ ውሃ እንኳን የሚያጠጣ እርሱ ዋጋው አይጠፋበትም ጌታ እውነት ላችኋለሁ ብሏል። ቀዝቃዛ ጽዋ ውሃ የሚያጠጡት ለነዚህ አገልጋዮች የሚያስፈልጋቸውን ነገር የሚያቀርቡት ከጌታ ዋጋ ለመቀበል ብለው አይደለም። እነሱ ለተቀበሉት የምስራች የመንግስት ወንጌል በቃ በደስታ ምን በቃ ምላሽ መስጠታቸው ነው እና ስለወደዷቸው ነው የሚያደርጉት። እግዚአብሔር ግን እውነት ላችኋለሁ አለ አይደል? ዋጋው አይጠፋበትም ሲል ዋጋውን የሚያስቀራ አምላክ አይደለም። ጌታም ስራው ስለሆነ ይሰራል፣ እነሱም መስጠት ፍላጎታቸው ስለሆነ ይሰጣሉ። ዋጋም ይከፍለውም ዋጋ መስጠት ስላለበት ስለሚገባቸው አይደለም። እና ተቀመጡ የሚለው ቃል ነው እንግዲህ እዚህ ጋር በዚያ ቤት ተቀመጡ። ሲቀመጡ እዛ ቤት ውስጥ ያው የተገኘውን እየተካፈሉ ይቀመጣሉ ማለት ነው። አሁን ማዕከል አድርገው ያንን ቤት አገልግሎታቸውን ይፈጽማሉ። ከማይቀበላችሁ መመሪያ ነው እንግዲህ እየተሰጠ ያለው። አሁን ሪዚስታንስ ይፈጠራል። አሁን በአንድ ሳይድ የሚቀበል መሆኑን ነው በዚህ የምንረዳው። መቀበላቸውን የሚያሳዩት አንደኛ ሰላምታቸውን ይቀበላሉ፣ ሁለተኛ ለአገልጋዮቹ የሚያስፈልገውን ነገር ያቀርባሉ። ይሄ ማለት የመንግስቱን ወንጌል እየተቀበሉ መሆኑን በተግባራዊ መንገድ እየመለሱ ነው። ግን ተቃራኒው የማይገባው ክፍል ግን ሰላምታውንም አይቀበልም፣ ሌላ ምንም አይነት አገልግሎት ለነሱ አያቀርብም። እንደዚህ አይነቱ ምን ተብሎ ተጠቅሷል? ቁጥር 14 ላይ የማይቀበል ተብሏል። ከማይቀበላችሁ ቃላችሁንም ከማይሰሙ ይልና ሁሉ ከዚያ ቤት ወይም ከዚያች ከተማ ያችሁ ከቤት ይወጣሉ። እንዲያም ካለ በከተማ ደረጃ ካልተቀበሏቸው ደግሞ ከከተማ በቤት ደረጃ ሊሆን ይችላል የማይቀበሏቸው፣ ወይ በከተማ ደረጃ ሊሆን ይችላል ባቸው ሌላ ቤት ይሄዳሉ እዛው ከተማ ውስጥ። ግን ሁሉም ከተማ አድሞ ደግሞ ከተማው አልቀበልም ቢል ከተማውን ጥለው ይሄዳሉ። አሁን እንዴት ነው የሚሄዱት ነው? አሁን ከዚያ ቤት ወይም ከዚያች ከተማ ስትወጡ ይልና የእግራችሁን ትቢያ አራግፉ ይላል። የእግራችሁን ትቢያ አራግፉ በጣም የሚገርም ነው። ምን ለምንድን ነው? አያችሁ እነሱ እዛ ቤት ወይም እዛ ከተማ ወይም እዛ መንደር የሄዱት ሊቀበሉ ሳይሆን ሊሰጡ፣ የመንግስትን ወንጌል ሊያስተዋውቁ፣ መለኮታዊ ኃይልን ሊገልጡ ነው። በቃ ለዚህ ጉዳይ ነው የሄዱት እንጂ እነሱ ያቀረቡላቸውን ነገር ሊበሉ አልሄዱ። አለዛም ለስራ ለሌላ ለቢዝነስ ስራ አልሄዱም። ከከተማው ውስጥ ለነሱ የሚያገኙት ነገር የለም። ተቃዋሚዎቹ ግን እንደዚህ አይነት ትርጉም ሊተረጉሙ ይችላሉ ከፈለጉ። እኛ እናቃችሁ፣ ምንድናችሁ፣ ከየት ነው የመጣችሁት፣ ምን ልታረጉ ነው፣ ምን ልትወስዱብን ነው ወዘተ ሊሆን ይችላል ቀጣዩ ማጉረምር። ለዚህ የሚሰጡት ምላሽ ምንድን ነው? እንኳን እናንተ ያላችሁን የከበረ ነገራችሁን ቀርቶ ትቢያችሁን እንኳን አንፈልገው።